እነሆ መቆያ በመቆያችን እናቆያችሁ የሚመረቀውና የሚረገመው ሳይንቲስት They will remember whatever I am, whatever I have done. I have saved this country from Indian ለመጪው ትውልድ የምታወሰው በሰራሁት ተግባርና በእኔነቴ ነው። ይህችን ሀገር ከህንድና ከሌሎች ሀገሮች ተጽዕኖ አድኛለሁ። በሌላ ሀገር የማይበገር የመከላከያ ኃይል አበርክቻለሁ። ይህ ህዝቡ እንዲያስታውሰኝ የሚያደርግ ተግባር ነው። So this is good enough for me and for the public to remember me. ይህ ስለላና ዕውቀትን የሀገር ፍቅርና እልህን ትግስትንና ትጋትን አሟልቶ ፓኪስታንን የክብር ክብር አጎናጸፋ ተብሎ የውዳሴ አዝማራ የሚታጨድለት የዶክተር አብዱልቃድር ካህን ድምጽ ነው። ዶክተር አብዱልቃድር ካህን ማለት ለሀገሩ ለፓኪስታን የኒውክሌር ቦምብ ባለቤት እንደተሆነ ያደረጋት ነው። ተቀናቃኞቿ የኒውክሌር ጦር መሳሪያ ታጥቀው አይኗን ስታቁለጨልጭ የነበረችውን ፓኪስታንን አይገቡ ገብቶ አይወጡ ወጡ አንገቷን ቀና እንድታደርግ የሰራላት ዜጋዋ ነው። ዶክተር አብዱልቃድር የቅድስናና የርኩስነት ስም የተሰጠው ሰው ነው። የሀገሩ ሰው የተባረከ ነው ይለዋል። የሀገሩ ጠላቶች ደግሞ የዲያብሎስ ቁራጭ ይሉታል። ፓኪስታንን የማያምኑ ሁሉ ካህን ቅዠታቸው ነው። እጅግ ደህንነት ባጠቃት ሀገር፣ ልማድና ባህል እግር ኮርች ባሰራት ሀገር ዶክተር ካህን የማትናቅ ሀገር አደረጋት። አብዱልቃድር ካህን የተወለደው ፓኪስታን ከህንድ ተገንጥላ ነጻነት ከማወጇ 5 ዓመታት በፊት ነው። የተወለደውም ህንድ ውስጥ ነው። ከ5 ዓመቱ በኋላ ፓኪስታን ገባ። በካራቺ ዩኒቨርሲቲ ትምህርቱን ከተከታተለ በኋላ ምዕራብ በርሊን በሚገኘው የቴክኒክ ዩኒቨርሲቲ ገባ። የፒኤችዲ ዲግሪውን በሜታል ቴክኖሎጂ ሳይንስ አገኘ። ከተመረቀ በኋላ ኒዘርላንድስ በሚገኘው ፊዚካል ዳይናሚክስ ሪሰርች ላቦራቶሪ ለመቀጠር እድል አገኘ። ይህ ድርጅት ደግሞ እንግሊዝ፣ ኒዘርላንድስና ጀርመን ላይ የተሰሩትን የዩራኒየም ምርቶች በጋራ ለሚያቀነባብረው ዩኤስኤን ድርጅት አጋር ነው። ይህ ማለት ዶክተር ካህን የነበረውን የሜታል ቴክኖሎጂ እውቀት የሚተረጉምበት ቦታ ማግኘቱ ብቻ ሳይሆን የኒውክሌር ስራ የሚቀለጣጠፍበትን ዘዴ ለመረዳት ጥሩ ልምድ የሚሰጠው ቦታ ነው። ከጥቂት ሳምንታት ቆይታ በኋላ አብዱልቃድር ካህን ኒዘርላንድስ ውስጥ አልሚኖ ወዳለው ዩራኒየም ለምርት በሚዘጋጅበት ምስጢራዊ ጣቢያ ተላከ። የደች ቋንቋ የሚናገረው ካህን ኒውክሌር የሚሰራባቸውን የቴክኒክ ግብዓቶች ዝርዝር የያዙትን ሰነዶች የመተርጎም ኃላፊነት ተሰጠው። ከሁለት ዓመታት ቆይታም በኋላ ዩኤስኤን በከፍተኛ ምስጢር የሚጠበቁ የዲዛይን ሰነዶችን እንዲተረጉም አዘዘው። ዲዛይኑ የረቀቀ ቴክኖሎጂ የሚስተናገድበትን የኒውክሌር ጣቢያ ለመስራት የሚያስችል ንድፍ ነበረ። በዛ እጅግ በከፍተኛ ምስጢር በሚጠበቀው ቦታ ካህን ለ16 ቀን ቆየ። እርሱ የታመነ ሆኖ ስለተቆጠረ አይፈተሽም። ካህን የታዘዘውን ሥራ እየሠራ ከትርጉሙ ውጪ በራሱ ቋንቋ ማስተዋሻ መያዝን አዘወተረ። እንዲህ ማድረግ በጊዜው የተከለከለ ቢሆንም ካህን ግን አልተጠረጠረም። በቀጣይ ሥራዎቹም የሚያስፈልገውን ያህል ሰነዶችን ገለበጠ። ፎቶኮፒዎች ወስዶ በልዩ ቦታ በጥንቃቄ አስቀመጣቸው። ያን ጊዜ እንዲህ እንደሚያደርግ ማንም አያውቅም። አብዱልቃድር ካህን የልቡ ሲደርስ በ1966 ዓ ም ግድም ለሀገሩ ለፓኪስታን ጠቅላይ ሚኒስትር ሀገሩን ማገልገል እንደሚፈልግ ደብዳቤ ጻፈላቸው። በአውሮፓ የኒውክሌር ማመንጫ የሚሠራ ዜጋ ለሀገሬ መሥራት እፈልጋለሁ ብሎ ለመሪው መልእክት መላክ ማለት ብልሆች መሪዎች ይገባቸዋል። ፓኪስታን እንደ ጎረቤቷ እንደ ህንድ የኒውክሌር ባለቤት አለመሆኗ የሚያብከነክናቸው ጠቅላይ ሚኒስትር ቡቶ ከካህን ጋር ፈጥኖ ግንኙነት ጀመሩ። ፓኪስታን በተለይ ባላንጣዋ ህንድ የኒውክሌር ጦር መሳሪያ መታጠቋን ከተረዳች በኋላ
የቀን ሐሳቧ የሌሊት ህልሟ ኒውክሌር ጦር መሳሪያ መስራት ሆኗል። ይሄንን ጉዳይ የሚያቀላጥፍም ኮሚቴ መቋቋም አልቀረም። የኒውክሌር መሳሪያውን ለማመንጨት አስፈላጊ የሆኑ መሳሪያዎች ከየትኛውም ሀገር እንደማያገኙ የታወቀ ነበር። ሌላውም ዘዴ ምን መሆን እንደሚችል ለማሰብ በተቸገሩበት ወቅት ካህንን የመሰለ ሳይንቲስት አለሁ ሲል ከሰማይ እንደወረደ ስጦታ ነበር ያዩት። ጠቅላይ ሚኒስትር ቡቶ ቀጣዮቹን 2 ዓመታት የኒውክሌር ማመንጫውን አቋቁሞ ለመስራት የሚያስችል አቅም እንዲያዘጋጅ ነገሩት። ለሀገሩ እሱ እንደሚለው ክብርና ሰላም ለማምጣት የጋለ ፍላጎት የነበረው አብዱልቃድር ካህን በ2 ዓመት ውስጥ የቤቱ ክፍል እስኪታጨቅ ከኒዘርላንድስ የኒውክሌር ማመንጫ ሰነዶችን ሰበሰበ። ከ2 ዓመታት በኋላ ጠቅላይ ሚኒስትር አሊ ቡቶ ጠሩት። ዶክተር አብዱልቃድር ካህን ቤተሰቡን ይዞ እመለሳለሁ ብሎ ወደ ፓኪስታን ገሰገሰ። ግን እንደማይመለስ ልቦናው ያውቀው ነበር። እመለሳለሁ ባለበትም ቀን አልተመለሰም። ካህን ፓኪስታን እንደደረሰ ቀድሞ ከእስላማባድ ሩቅ ርቀት ላይ ተመስርቶና እንቅስቃሴ ከጀመረው የፓኪስታን አውቶማቲክ ኤነርጂ ኮሚሽን ተቀጠረ። ጠቅላይ ሚኒስትር ቡቶ በቀድሞ ኮሚሽነር አይደሰቱም ነበርና የሥራውን ኃላፊነት ጠቅልለው ለአብዱልቃድር ካህን አስረከቡት። የመስሪያ ቤቱ ስምም ተለውጦ ካህን ኢንጂነሪንግ ሪሰርች ላቦራቶሪስ ተባለ። የማመንጫው ቦታ ለእስላማባድ ቅርብ እንዲሆን ከቀድሞ ቦታ ተነሳ። ተጠሪነቱም በቀጥታ ለጠቅላይ ሚኒስትሩ እንዲሆን በሚስጥር ተወሰነ። ከዚያ ወዲያ ያለው ችግር አስፈላጊ የሆኑ ማቴሪያሎችን እንዴት ማግኘት ይቻላል የሚለው ሆነ። ፓኪስታን ለኒውክሌር ማምረቻ የሚውሉ ዕቃዎችን እንዳታስገባ ገደብ ተጥሎባታል። ስለዚህ ምዕራባውያን ሳያውቁ ዕቃዎቻቸውን ከራሳቸው ሱቅ ለመግዛት ስምሪት ጀመረ። የሚያስፈልጉ ዕቃዎችን ለመግዛት እንዲህ ቀላል አልነበረም። የፓኪስታን የስለላ ሰዎች የተለያዩ ማስመሰያዎች እየተጠቀሙ ዕቃዎቹ ባሉበት ሀገሮች ተሰማሩ። አንዳች ጥርጣሬ የሚፈጥር ነገር እንዳይታይ ከፍ ያለ ጥንቃቄ ያስፈልገው ነበር። ምክንያቱም በዚያን ጊዜ ኒውክሌር ለማምረት የሞከሩ እንደ ኢራቅ ያሉ ሀገሮች የተባበሯቸው ሳይንቲስቶች ሁሉ ተገድለዋል፣ ጣቢያውም ተደብድቧል። ስለዚህ የካህን ፕሮጀክት በከፍተኛ ጥንቃቄ መስራት ነበረበት። ካህን በነበረው በቂ መረጃ አቅም ዕቃዎቹን ከኒዘርላንድስና ከእንግሊዝ ከአሜሪካ ጭምር አሰባሰባቸው። ከ2 ዓመታት በኋላ እጅግ ፈታኝ በሆነ ምስቅልቅል ውስጥ አልፎ አቶሚክ ቦምቡን ለማምረት የሚያስችለውን መሳሪያ አዘጋጁ። በዓመቱ የምርት ሥራው ተጀመረ። ፓኪስታን የኒውክሌር ጦር መሳሪያ ለመታጠቅ ማንም ከማያግዳት ደረጃ ላይ መድረሷም ተረጋገጠ። ይህ ሁሉ የሆነው ግን በቀላሉ አይደለም። የአብዱልቃድር ካህንና የጓደኞቹ የሌት ተቀን ልፋት ነዲድ በሆነ የሀገር ፍቅር ስሜት የመቃጠል ውጤት ነበር። ፓኪስታን ኒውክሌር ለማምረት መዘጋጀቷን ህንድና እስራኤል የምዕራብ ሀገሮች ጭምር ሲረዱ መቃወም ጀመሩ። ፓኪስታን ደግሞ ከበለጸጉ ሀገሮች ተመጽዋችነት ያልወጣች ደሃ ሀገር ነችና የምዕራባውያን ቁጣ ያስፈራታል። ስለዚህ ፖለቲካውን መንቀሳቀስ ጀመረ። የፕሬዝዳንት ዚያሁል ሀቅ መንግሥት ኒውክሌር የምንፈልገው ለኃይል ማመንጫነት እንጂ ለሌላ ለማዋል ብለን አይደለም እኮ፣ ያውስ ምን ያህል አቅም ያለው ሆነና እያሉ የማስነፊያ መልእክታቸውን ለየሀገራቱ በትህትና አስረዱ። ከሁሉም በላይ ለፓኪስታን የጠቀማት ወይም እንደ ድል ሆኖ የሚቆጠርላት በዚያ ወቅት ሶቪየት ኅብረት አፍጋኒስታንን መውረሯ ነበር። የሬጋን መንግሥት የጊዜው ዋና ስጋት ፓኪስታን ወደ ሶቪየት ጎራ እንዳትቀላቀል እንጂ የኒውክሌር አምራች መሆኑ አልነበረም። ስለዚህ ዛሬ እንዲህ የጭንቅ ምጥ የሚያመጡበትን የፓኪስታንን የኒውክሌር ባለቤትነት ያን ጊዜ ሰማሁ አልሰማሁም፣ አየሁ አላየሁም ብለው ቸላሉት። ፓኪስታን የኒውክሌር ኃይሉን ለማስጀመር የሚያስችሏትን መሳሪያዎች እየሸመተች መሆኑ የስለላ አገልግሎቱ እያወቀው ቢናገርም አልተሰማም። እንዲያውም የፓኪስታንን አጋርነት አጥብቆ የፈለገው የሬጋን መንግሥት 16 የሚሆኑ F-16 ዘመናዊ ተዋጊ ጀቶችንና $3 ቢሊዮን የሚደርስ ወታደራዊ እርዳታ ሰጣት። ምዕራባውያን የፓኪስታን የኒውክሌር አምራችነት ከእጃቸው መውጣቱን ሲረዱ ኒዘርላንድስ ካህንን ከሰሰችው። ተቀጥሮ በሚሠራበት ወቅት ሰርቆኛል ብላ በመሠረተችበት ክስ በሌለበት የአራት ዓመት እስራት ተፈረደበት። ካህን በጠበቃው በኩል ይግባኝ አለ። የሳይንሳዊ ዕውቀትን የመተላለፍ ሂደት መግታት አይቻልም። ከተለያዩ የአውሮፓ ሀገራት ያገኘሁትን የሥራ ልምድ መጠቀሜ እርግጥ ነው፣ ግን
ከኒዘርላንድስ አቶሚክ ኤነርጂ አንዳች ነገር አልወሰድሁም ብሎ አመለከተ። የኒዘርላንድ ጠቅላይ ፍርድ ቤት ለካህን በየነለት የቴክኖሎጂ ሰነድ መውሰዱ እንደሰርቆት አይቆጠርም ብሎ የስር ፍርድ ቤቱን ውሳኔ ውድቅ አደረገው። በነገራችን ላይ የካህን ሚስት የደቡብ አፍሪካ አደጅ ስትሆን በዜግነቷ እንግሊዛዊት ናት። ለዶክተር አብዱልቃድር ካህን ምስጋና ይግባውና ፓኪስታን የኒውክሌር ምርቷ ተጠናቆ ለሙከራ ዝግጁ ሆነች። እቃዎቹ ከውጭ ቢገዙም ጠቅላላ ስራው የተከናወነው በፓኪስታናውያን ነው። መቼም እንደዚህ ያሉ በድብቅ የሚሰሩ የጦር መሳሪያዎች በከፍተኛ ሚስጥር መሆኑን ታውቃላችሁ። ሚስጥር ማለት ደግሞ ከጠበቃው ሰራተኛ ጀምሮ በስውርና በግልጽ የደህንነት ሰዎች ጠቅላላውን ወጪ ገቢውን በተራቀቁ መሳሪያዎች ጭምር ይቆጣጠራሉ ማለት ነው። ጠበቃው በሁለት መልክ ነው፣ እንዳያጠፉም እንዳይጠፉም። የፓኪስታን የኒውክሌር ማመንጫ የሥራ መሪ የሆነው ዶክተር ካህን እንዴት ሊጠበቅ እንደሚችል መገመት ቀላል ነው። ከህንድ ከእስራኤልና ከማንኛውም ወገል ይደርሳል ብሎ ለተሰጋው ጥቃት ያንን ሀገሩን ደንቁላል የምታየውን ሳይንቲስት ሌት በፋና ቀን በብርሃን በጥበቃ ስር ሆኗል። እንኳን የሚኖርበት የረገጠው ቦታ ሁሉ በበርካታ የደህንነት ሰዎች ለአይን ጥቅሻ ያህል ጊዜ እንኳን ሳይሰጡ ይጠብቁታል። አንድ ጊዜ የካህን የጥናት ላቦራቶሪ ወደ ተባለው ቢሮ ይጓዙ የነበሩትን የፈረንሳይ አምባሳደርና አንደኛ ጸሐፊውን ከየት መጣ የማይባል ሰው ልባቸው እስኪጠፋ ደብድቦ አባሯቸዋል። ሌላ ጊዜም ቃለ መጠይቅ አደርጋለሁ ብሎ ወደ ካህን ቢሮ ወጣጋለህ ያለ የፋይናንሻል ታይምስ ጋዜጠኛ ሲሰልል ተገኘ ተብሎ በ24 ሰዓታት ከሀገር እንዲወጣ ተደርጓል። ለነገሩ ላለመሰለሉስ ምን ይታመናል? የታወቁ የስለላ መረቦች እንደሆኑ ጋዜጠኞችን አስመስለው ሰላዮቻቸውን እንደሚልኩ የታወቀ ነው። ግን ካህን በእንደዚህ ያለ ጥበቃም ስር ሆኖ ድንገት በአደባባይ የተገኘ መግለጫ ይሰጣል። ከናካቴው በ1970 ዓ.ም ግድም ፓኪስታን የኒውክሌር የጦር መሳሪያ ለማምረት አቅም አላት የሚል መግለጫ በይፋ ሰጠ። ህንድና ወዳጆቹ በቁጣና በጭንቀት ተወጠሩ። አሜሪካ ከፍተኛ ልዑኩ ወደ እስላማባድ ላከች። ልዑኩ ቢል ሪቻርድሰን እዚያው ባሉበት ወቅት ካህን ሞልቶ ገፍቶ አሳፍ ለተሰኘው ጋዜጣ የኒውክሌር ቦምቡን ለመሞከር ተዘጋጅተናል የሚል መግለጫ ሰጠ። ለነገሩ ይህ ሁሉ የፓኪስታን መሪዎች ሳያውቁት የሚደረግ አልነበረም። መሪዎቹ ተቆጪዎቹን ዲፕሎማቶች ሲደልሉ ካህን የአገሩን ሰው ያነቃቃል። መቼ ነው መሞከር የምትፈልጉት? አለው ጋዜጠኛው ካህንን። ከመንግሥት ፈቃድ ያገኘለት አለው ባጭርና በግልጽ ቋንቋ። ይህ ማለት ሁሉም ነገር ተጠናቋል እንደማለት ነው። ፓኪስታን ማንኛውም ማዕቀብ ሊገታት በማይችልበት ደረጃ መሆኗ ሲረጋገጥ ለማኞቹ የምዕራባውያን ሀገሮች ሆኑ። ሙከራው የኒውክሌር ሚሳይሉ በአጥጋቢ ውጤት ሲፈጸም ዓለም አየ። ፓኪስታን ከኒውክሌር አምራቾች ቁጥር ገባች። የእኛ መሳሪያ የማጥቃት አቅሙ ህንድን ብቻ ሳይሆን የእስራኤልን ክልልም ያጠቃልላል አለ ካህን በአንድ መግለጫው። ፓኪስታን ኒውክሌር በማምረቷ በጊዜውና አሁን ጭምር የተፈጠረውና የተነሳውን አቧራ ከባድ ነው፣ ግን በአሸናፊነት ተወጥታለች። ዶክተር አብደል ቃድር ካህን ፓኪስታንን ለክብርና ለመታፈሪያ በቃት መሆኑ በፓኪስታናውያን ልቦና ሁሉ ተሰራጭቶለታል። የሀገሪቱ ውድ ጀግና የሚል ሙገሳ ጎርፎለታል። የሀገሩ መንግሥት ታላቁን ሜዳሊያ ሸልሞ አክብሮታል። እንኳን ፓኪስታን ወዳጆቿ ጭምር ኮሩባት። በየገባበትና በየወጣበት የደህንነት ጥበቃውን እየጣሰ እጁን ለመሳም የሚከበው ሰው በረከተ። ካህን የሀገሩን ከባለጸጎች እኩል አስፈሪና ተከባሪ አደረጋት። ፓኪስታን የኒውክሌር ባለቤት ከሆነች በኋላ ምዕራባውያን ተጨነቁ። መቼም ታላላቅ ነን የሚሉት ሀገሮች ካልነሱ በስተቀር ኃላፊነት የሚሰማው ሀገር ያለ አይመስላቸውምና ፓኪስታንን ለኒውክሌር የጦር መሳሪያ ኃላፊነት የምትበቃ አላደረጓትም። ሁልጊዜም በአሸባሪዎች እጅ ቢገባስ እያሉ ይብከነከናሉ። ግን እንደ ጠበቁት የፓኪስታን መሪዎች እስካሁን ኃላፊነታቸውን አላጓደሉም። ሀገራቸው በርስ በርስ ጦርነትና በፍንዳታ በተኩስ ብትደበላለቅም የኒውክሌር ጥቃት ደርሶ ያውቅም። ዶክተር ካህንም የሚለው ይህንኑ ነው። በእርግጥ አንድ ነገር ታይቷል። ፓኪስታን የኒውክሌር ባለቤት ከሆነች በኋላ ኢራንና ሊቢያ፣ የሰሜን ኮሪያ ጭምር የኒውክሌር የጦር መሳሪያ ለማምረት መሠረታቸውን ጥለዋል። ሰሜን ኮሪያና ኢራንም መሠረታቸውን ስላጠናቀቁ አሁን
ራባያን በጭንቀት ላይ እንደተጠመቁ ናቸው። የፓኪስታን ብሔራዊ ጀግና ተብሎ የኒውክለር ተቋሙን ለ25 ዓመታት የመራው ዶክተር አብዱልቃድር ካህን ታሰረ። በጊዜው አስገራሚ ዜና ነበር። ጀነራል ሙሻሪፍ ስልጣን ከያዙ ከጥቂት ጊዜ በኋላ ከኃላፊነቱ ተነሳ። ከሶስት ዓመት በኋላ ደግሞ የቤት ውስጥ እስረኛ እንዲሆን የፖለቲካ ውሳኔ ተላለፈበት። ስለምን ታሰረ የተባለ እንደሆነ የፕሬዝዳንት ሙሻሪፍና የዶክተር ካህን ቃሎች የተለያዩ ሆነው እናገኛቸዋለን። በ1996 ዓ.ም ዶክተር ካህን በቴሌቪዥን ቀርቦ የሚያስገርም ንግግር አሰማ። ሰሜን ኮሪያ ኒውክለር ለማመንጨት የምትችልበትን ዲዛይንና ቃዎቹን የላኩት እኔ ነኝ። In my interviews with the concerned government officials, I was confronted ከሚመለከታቸው የመንግስት ሹማምንቶች ጋር ባደረኩት ቃለ መጠይቅ መረጃዎቹና መርምሮቹ መተላለፋቸውን ወድጄና ፈቅጄ አመኛለሁ። ውድ ወንድሞቼና አቶቼ፣ ዛሬ ከፍታችሁ ለመቅረብ የመረጥኩት የማይገባ ተግባር በመፈጸሜ ተጸጽቼ ይቅርታችሁን ለመጠየቅ ነው። I have chosen to appear before you to offer my deepest regrets and unqualified apologies ብሎ በቴሌቪዥን ተናገረ። ይህን ከተናገረ በኋላ በጥብቅ ቁጥጥር ስር ወደሚጠበቅበት ቦታ ከሚስቱና ከልጅ ልጁ ጋር ተላከ። አሜሪካኖች በተለይም ኢራንና ሰሜን ኮሪያ የኒውክለር ጦር መሳሪያ ባለቤት በመሆናቸው ለዚያም ሁሉ ያበቃሻቸው አንቺ ነሽ ብላ በፓኪስታን ላይ አፈጠጠች። በተለይም በአፍጋኒስታን የታሊባኖች ስልጣን መያዝና የፓኪስታን ግንኙነት አሳሰባቸውና ወጥረው ያዟት። አሜሪካ ለፓኪስታን ከ1 ቢሊዮን ዶላር በላይ ወታደራዊ እገዛ የምትሰጥ ናትና ለፕሬዝዳንቱ ለጀነራል ሙሻሪፍ የጉሮሮ አጥንት ሆነባቸው። ሙሻሪፍ አመነ ከተባለ በኋላ እንደ ጭላ ዶሮ ካህንን አጋፈጡና ይህን ሁሉ የሰራው ካህን ነው እንጂ መንግስት አይደለም ለማለት ተመቻቸው። ይህንንም እምነታቸውን በኋላ ላይ ባሳተሙት ታሪካቸውም ላይ ዶክተር አብዱልቃድር ካህን ሰነዶቹንና ቃዎቹን መሸጡን ጽፈዋል። የሀገራቸው ህዝብ ግን አላመናቸውም። ሳይንቲስቱና ለት ተቀን ቢሰራይ ደክመውም የተባለው ዶክተር ካህን በአንድ ግቢ ተወስኖ 4 ዓመታት ከ6 ወር ቆየ። ሙሻሪፍ ከሀገር ሳይወጣ በፓኪስታን ነጻ ሆኖ እንዲኖር ሙሉ ምህረት አድርገውለታል ቢባልም አልተለቀቀም። እያደረም እየተናደደ ሄደና መግለጫ ሰጠ። በሚስቱ በኩል ባስተላለፈው ጽሑፍ ለኮሪያ አንዳችም ሰነድና ቃል እንዳልሸጠ አስታወቀ። ቀደም ብሎ ያስተላለፈው የእምነት ቃል በሙሻሪፍ ልመና የተደረገ መሆኑንም ተናገረ። ሙሻሪፍ በአሜሪካ ማስፈራሪያና ተጽዕኖ ሲበረታባቸው ለሀገርህ ብለህ ራስህን ሰጥተህ አድነን ከዚያ በኋላ ሙሉ ምህረት ይደረግልሃል ብለው እንደለመኑት ተናገረ። ለሀገር የሚጠቅም ከሆነ ህይወቱን ጭምር ለመሰዋት የተዘጋጀ እንደመሆኑ ፍጥጫውን ለማርገብ ሐሰተኛ መረጃ መናገሩን ይፋ አደረገ። ዶክተር ካህን ሙሻሪፍና የኒውክለር ምርቱን የሚቆጣጠረው የወታደሩ ክፍል ከኋላው በሳንጃ ከርተው እንደወጉት አድርጎ እንደሚቆጥራቸው ለህዝቡ አሳጣቸው። ወደ ሰሜን ኮሪያ የተላኩት የኒውክለር ማመንጫ ቃዎች በመንግስት ፈቃድና ይሁንታ የተፈጸሙ መሆናቸውንም ገለጸ። በጀነራሎች ቁጥጥር ጣቢያ ስር በሚመራ እና 24 ሰዓት ሙሉ በጥበቃ ያሉ መሳሪያዎችን በሁለት አይሮፕላን ካርጎ በጠራራ ፀሐይ ወደ ኮሪያ ለመጫን አለ መንግስት ፈቃድ እንዴት ይቻላል እያለ ሚስጥሩን ዘከዘከው። ወደ ኮሪያ የሄደው 12 ጊዜ ነው የተባለውን ሙሸት መሆኑንና 2 ጊዜ ብቻ መሄዱን ተናገረ። እሱም ቢሆን በተካሻ ላይ ሆነው ሊተኮሱ የሚችሉ ሚሳኤሎችን ለመግዛት የሄድኩት ከሰራዊቱ ጄኔራሎች ጋር ነው አለ። በኢራንና በሊቢያም ጉዳይ እጁ እንደሌለበት ከነማስረጃው ተናገረ። ወትሮም በቋፍ የነበረው የፓኪስታን ህዝብ ካህንን አመነው። ጠቅላይ ፍርድ ቤቱም ያላንዳች ገደብ ነጻ መሆኑን ፈረደለት። ዶክተር አብዱልቃድር ካህን ከአራት ዓመታት በላይ ለፈጀው የቤት ውስጥ ስርዓቱ ምንም እንኳ ሙሻሪፍ ፈጻሚ ቢሆኑም በዲያብሎስ እየሰየሙ የሚያጥላሉት ምዕራባውያን እጅ እንዳለበት ያምናል። ከስር ነጻ እንዲወጣ ሲፈረድ የተናገረው ይህንኑ ነበር። አንተ በመለቀቅህ ደስ ለማይላቸው ሀገሮች ምን ትላለህ ብለው ጋዜጠኞች ጠየቁት። ዶክተር አብዱልቃድር እንዲህ አለ። እነሱ የፈለጉትን ያውሩ። በአምላካችን ይደሰታሉ፣ በነቢያችን ይደሰታሉ፣
በመሪዎቻችንስ ይደሰታሉ? በፍጹም። ስለዚህ ስለኛ ስለሚናገሩት ለምን እንጨነቃለን? እኔ የበለጠ የሚያስጨንቀኝ እናንተ ስለኔ የምትሉት ነው። I would be worried more what you say about me. ከሰርከ ተለቀቀ በኋላ ላታሚዎች ጽሑፍ ያቀረበ በእስላማባድ ይኖራል። ዛሬም በገናን ዝናው የሚያውቁት ፓኪስታናውያን ባገኙት አጋጣሚ ሁሉ አድናቆታቸውን ይገልጹለታል። እጅህን ካልጨበጥን ብለው ይጋፋሉ። በሚገባበት ሆቴል ከፍሎ ያውቃል። እርሱም ቢሆን ዝነኛነት ራሳቸው ላይ ወጥቶ እንደሚያሰክራቸውና የሚረግጡትን እስኪያጡ ድረስ በጥጋብ እንደሚታፈኑት ሰዎች አልሆነም። ጥይት በማይበሳው መኪና አይጠቀምም። የሚበላውን አትክልት ሳይቀር የሚፈልገውን ዕቃ ሁሉ በየሱቁ እየሄደ ይገዛል። እስኪ የሞትን መልአክ ያመለጠ አንድ ሰው ንገረኝ ይላል ካህን። ኬነዲ ሞቷል። ሳዳት ሞቷል። ዚያ አልሐቅ ሞቷል። ለመሄድ ተራህ ሲደርስ መሄድ አይቀርም ይላል ስለ ደህንነት ጠበቃው ሲጠይቁት። ዓለም የጥፋት ምንጭ የምትለውን የኒውክሌር ቦምብ አብዱልቃድር ለሀገሩ ለፓኪስታን ሰርቷል። ግን እሱ እንደሚለው ከሆነ ክፉ ሰው ሆኖ አይደለም። ሽጉጥ ቢኖረውም አንድ ወፍ ላይ እንኳ ተኩሶ አያውቅም። እንስሳትን ሳይቀር መውደዱ ይነገርለታል። ዝንጀሮዎችን መመገብ እጅግ ከሚደሰትባቸው የጧት ሥራዎቹ ናቸው። እኔ የሠራሁት ይላል ዶክተር አብዱልቃድር ካህን፣ እኔ የሠራሁት የሰላም መሣሪያ ነው። ግን ይህን ለማመን ፓኪስታን ኒውክሌር ቦምብ አቅም ያላት መሆኗ ወራሪዎቿን እንዴት እንደገታቸው ቀድሞ ማወቅ ያስፈልጋል ሲል የኒውክሌር ቦምቡን የሠራው ከአገሩ ጥቅም አኳያ መሆኑን አስረግጦ ይናገራል። ዶክተር አብዱልቃድር ካህን አሁን 80 ዓመት ሆኖታል። ዛሬም በሀገሩ ሰው ዘንድ የተከበረና የተወደደ ሆኖ ይኖራል። ከእስላማባድ ወጣ ብሎ በሚገኘው መኖሪያ ቤቱ ከፍተኛ ጥበቃ ይደረግለታል። ዛሬም እንደ ቀድሞው ፈቃድ ያላገኘ ሰው በዚያች ግድም ድርሽ አይልም። ሳይንቲስቱ ካህን ከቁም እስረኛነት በጠቅላይ ፍርድ ቤት ትዕዛዝ ከተፈታ ወዲህ የዓለም አቀፉን የአቶሚክ ኃይል ኤጀንሲ አባላትንና የውጭ ሀገር ጋዜጠኞችን ፈጽሞ አላነጋግርም ብሎ ዘግቷል። የተከለከለ ነገር የበለጠ ያጓጓልና ነርሱ ደግሞ እንዲያነጋግሩት ሰማይ ይቧጥጣሉ። በተለይ ዓለም አቀፉ የአቶሚክ ኃይል ኤጀንሲ ስለ ኢራንና ስለ ሰሜን ኮሪያው የኒውክሌር ተከላ ሊጠይቁት በእጅጉ ፈልገው ነበር። እርሱ ደግሞ አላውቅላችሁም ብሎ በሩን ቀረቀረ። የሀገሩ መንግስትም ጉዳዩ የተዘጋ በመሆኑ አታስቸግሩት ብሎ ተባብሮታል። የውጭ ጋዜጠኞቹ እነሱ ርካሽ ውቅና ማግኘት ይፈልጋሉ። ሁሉም በየዘገባዎቻቸው ማጣፈጫ ይፈልጋሉ። ስለዚህ እውነት ያልሆነ አስነዋሪ መረጃዎች ያስተላልፋሉ። እኔ ደግሞ እንደዚህ አላልኩም እያልኩ ለማስተባበል አልፈልግም። የዓለም አቀፉን የአቶሚክ ኃይል ኤጀንሲ ድርጅትና የውጭ ጋዜጠኞችን ማነጋገር ፈቃድ አይደለም። በእነሱ ለመመርመር የምኖር ወንጀለኛም አይደለሁም። ስለዚህ ከእነሱ መራቅ የተሻለ ነው። ሳይንቲስቱ ዶክተር አብዱልቃድር ከአራት ዓመታት በፊት የፖለቲካ ፓርቲ መሠረተ። ዓላማው ሀገር ለመምራት የምፈለግ ጉዳይ የለበትም። እንዲያውም ራሱ በምርጫ ውድድር አልተሳተፈም። ለእኔ የፈጸምኩት ተግባሬ ከፓርላማ አባልነት በላይ ያደርገኛል ይላል መግለጫ ሲሰጥ። የፓርቲ መመስረቱ ምክንያት በእርሱ እምነት እየጎረበጠ የሄደውን የፓኪስታን ፖለቲካ ለማስተካከልና ሚዛኑን ለመጠበቅ የሚያስችሉ የፓርላማ አባላትን ለመሰየም እንዲቻል ነው። I helped the country when it needed me, and now I think the country needs me because the political situation is so bad, the economic situation, law and order and everything. ሀገሬ በምትፈልገኝ ጊዜ ሁሉ ወረድቻታለሁ። እንደማስበው ሀገሬ ትፈልገኛለች። ምክንያቱም የፖለቲካ ስርዓታችን ተበላሽቷል። ኢኮኖሚው አንሸብርቋል። ስለዚህ በብዙ ጉዳዮች ብዙ ልረዳ እችላለሁ ብዬ አምናለሁ። ህዝቡም ይወደኛል። ስለዚህ በፓርላማ ሚዛን ለመጠበቅ የሚያስችሉ ሰዎች አባል የሆኑበትን ፓርቲ አቋቋሙ። አባሎቻችን በፓርላማ አባል ቢሆኑ የመልካም አስተዳደር ጉድለት፣ ንቅዘትን፣ የፍትህ መጓደልን ለማስተካከል ይረዳሉ። ይሁንና ከሶስት ዓመታት በፊት በ200 የምርጫ ጣቢያዎች የተወዳደሩት የእርሱ የፓርቲ አባላት አንድም መቀመጫ ሊያሸንፉ ባለመቻላቸው ዶክተር ካህን ፓርቲውን በትኖታል። ከሌላ ፓርቲም ጋር እንዲዋሃድ አድርጓል። ከዚያ ወዲህ
የፓርቲ ጉዳይ የመምራቱን ሐሳብ ርግፍ አርጎትቶ እንደ ሀገር ጀግንነቱና እንደ ፓኪስታን አቶሚክ አባትነቱ ይወደኛል ለሚለው ህዝቡ አስተያየቱን እየሰጠ ምክሩን ያካፈለ መኖሩን ቀጥሏል። ዶክተር ካን የፓኪስታን ጣላቶች ሁሉ ወድቀህ አትነሳ መከራ ይወረድብህ ይያሉ ይረግሙታል። አብዛኞቹ የሀገሩ ሰዎች ግን ለምለም ሳራ ያንቀፈህ ምላስህ የጣፈጠ ግንባርህ የተፈራ ይሁን ዘሪው ጣልህ ይያሉ ይመረቁታል። ዶክተር አብዱልቃድር ካን በጥቅም አልተገዛም ፍቅረ ነዋ ያታሉት ሀገሩን አልሸጠም ሰርቆም ሆኖ ለምኑ የሰራው ለሀገሩ ክብር ነው። ለሀገሩ ክብር ከሰራ ሰው በላይ ማን ሊከበር ይችላል?